ማነባቸው መጽሐፎች ብዙ ጊዜ ታሪካዊ ሆኑ የቤተ ክርስቲያን መጽሐፍቶችን እንዲሁም ለህይወት ይጠቅማሉ ይባል መጽሐፍቶችን ነው። የቅዱሳ መጽሐፍ በመታነብበት ጊዜ ደጅ ወጥተህ ሻይ ቡና ብለህ ከመትመጣ ይልቅ ቅዱሳ መጽሐፍ ብታነብ ለስጋህም ለነፍስህም ጥሩ ነው። ኦርቶዶክሳዊት ተዋህዶ ቤተክርስቲያን ጠላቶች ያደረጉትን እያደረጉ ያሉትም ይህንኑ ነው። ሌላውን ከመጽሐፉ ታገኛላችሁ። አበራ ምስጋናው እባላለሁ። አሁን የምሰራው የኢንሹራንስ ሴልስ ኤጀንት ሆኜ ነው። በፊት ሰራ የነበረው በኮምፒውተር ማኔጅመንት ኦፍ ኢንፎርሜሽን ሲስተም ላይ ተመረቅኩት። አሁን ሙሉ ስራዬን በማማከርና በኢንሹራንስ ስራ ላይ ነው የምሰራው። እንደ ማንኛውም ኢትዮጵያዊ ከ25 ዓመት በፊት ሰንበት ትምህርት ቤት በነበርንበት ጊዜ ለስነ ጽሁፍ ለተለያዩ ነገሮች ሲሆን ጎረቤት ሄደን ትልልቆቹ ከኛ በእድሜ የገፉትን ሰዎች አድርገን መጽሐፍ እየጠየቅን፣ ግን በዓላማ አልነበረም። የዛን ጊዜ የተለያዩ ዲፓርትመንቶች አሉ በሰንበት ትምህርት ቤት። ለምሳሌ ያህል ስነ ጥበብ የሚባል እዛ ላይ የምናቀርበው ስንፈልግ ጎረቤት ሄደን መጽሐፍ ጠይቀን በእጅ ጽፈን ይዘን ሄድ ነበረ። በየቤቱ ይኖር የነበረው የዛን ጊዜ መጽሐፍ ቅዱስ ነው። ብዙም የተለየ ነገር እንትን አንልም ነበር። እና ቦሌ መድኃኔዓለም የተለያየ ክፍሎች በነበረበት ጊዜ ያን እያነበብን እያለ እንደውም መጀመሪያ ጊዜ ያነበብነው የአለቃ አያሌውን ስነ ፍጥረት የሚለውን ግጥም የጀመርኩት በዛ ነው። ወቅቱም ጥሩ ነው። ህትመት የበዛበት ዘመን ነበረ። ብዙ ጊዜ እናነብ የነበረው ፊክሽኖችን ነበር የተለመደ ሆኖ፣ ግን ልክ ዩኒቨርሲቲ ልገባ አካባቢ የሚያበረታቱ መጽሐፎችን ለምሳሌ ሰዎች ከምን ደረጃ ተነስተው ምን ደረጃ እንደደረሱ እንዲሁም የተለያየ የኢትዮጵያ ታሪክ መጽሐፎችን በተለይ ደግሞ ዩኒቨርሲቲ ስንማር እናነብ የነበረው ዩኒቨርሲቲ አካባቢ የተሰሩ ታሪኮች ያለባቸው መጽሐፎች ነው እናነብ የነበረው እና ጭራጭር ታሪኮችን አጠር ያሉ በዓላማ ማንበብ የጀመርኩትኝ ልክ ዩኒቨርሲቲ ገብተን የግቢ ጉባኤ የጀመርን ጊዜ የዛን ጊዜ ሐመር ስማ ጽድቅ በደንብ የሚወጡበት ጊዜ ነበር። አንዳንድ ጊዜ ደግሞ መለከትንም በደንብ በዓላማ እያነበብን ጀመርን። ከዛ በኋላ ግን ጥሩ አጋጣሚ የተፈጠረው ማህበረ ቅዱሳን አገልግሎት ክፍል እያለን ለተተኪ አመራር ተብሎ ማህበረ ቅዱሳን ባዘጋጀው ዝግጅት ላይ መጽሐፍት ያንብባችሁ ተብሎ በጣም ብዙዎቻችን ሶስት ሰው አራት ሰው አንብቦ የነበረው እና ከዛ በኋላ በዓላማ ማንበብ ጀመርኩኝ። ማነባቸው መጽሐፎች ብዙ ጊዜ ታሪካዊ የሆኑ የቤተክርስቲያን መጽሐፍቶችን እንዲሁም ለህይወት ይጠቅማሉ የሚባሉ መጽሐፍቶችን ነው ማነባው። አሁንም እያነበብኩ የምገኘው ከትዳር በፊት የነበረው ገቢ ብዙ ባይኖርም እንደፈለክ መግዛት ትችላለህ። ከትዳር በኋላ ግን የሆነ ደረጃ ላይ እስክደርስ ድረስ ሁሉም
እኩል አስተሳሰብ የለውም። አሁን እግዚአብሔር ይስጣት የማንበቢያ ቤትም ሲገዛም ብዙ ኮተት ነበር ይባል ነበር። መጽሐፍ ኮተትህን የት ልታስቀምጠው ገዛ ይባል ነበር። እና አሁን እግዚአብሔር ይመስገን አንደርስታንድ አድርገው ለመጽሐፍ እሷም እንደኔ ባይሆንም ታነባለች። እየመረጥን ጥሩ ጥሩ የሆነው መጽሐፍ እስቲ የትኛውን አንብበዋል? ብዙ ጊዜ እኔ ካነበብኩ በኋላ ነው የምታነበው። ከትዳር በፊት ያው እንደፈለክ በነፃነት ነበር። አሁን ጥሩ ደረጃ ላይ ነው ያለን። ብዙም እንትን ተጽዕኖ የለም ለማንበብም ለማለትም። ከመንፈሳዊ መጽሐፍ አንጻር በጣም ጥሩ ጎን ነው ያገኘ ነው። ከልጆቼ ጋርም ስንክሳር በየቀኑ መነበቡ በጣም ጥሩ ነገር ነው። ተቋርጦ ማያቅ እንግዲህ ከዚህ በኋላ እግዚአብሔር እንትን ይበልበት። መንፈሳዊ መጽሐፎች ለምሳሌ ለልጆቼ የተለያዩ ማህበሩ የሚያዘጋጃቸው የህፃናት መጽሐፎች አሉ። እነ ማለደማ ሲሆን እነ ዶክተር ብርክታይት ሌሎቹንም ጨምረው እነዚህ ልጆች ላይ የሚሰሩ መጽሐፍ በደንብ ልጆቼ ላይም እኔ ላይም ትልቅ ተጽዕኖ ፈጥረዋል። እና ሌላው እንደ ጥሩ ኤክስፒሪየንስ ግጻ የሚባለው መጽሐፍ ካወቃችሁ ቤተክርስቲያናችን ስንደክም ጥሩ ነው። የየቀኑ ወንጌሉን እዛ ላይ እናነባለን። ሌሎቹ ብዙ መጽሐፍቶች አሉ። መጥቀስ ካለብንም በኋላ እንጠቅሳለን። ለህይወት የሚሆኑ መጽሐፎች በየቀኑ የሚቋረጥም አይደለም። መጽሐፍ እለት እለት የምናደርገው በቀን ከ15 ደቂቃ እስከ 30 ደቂቃ የምናነበው ነው እና መረጋጋትን ጥሩ አንደርስታንዲንግ እንዲኖር የማሰብ ነገሮችን በጥልቀት ለማሰብ እነዚህ ሁሉ የመንፈሳዊ መጽሐፎች ውጤቶች ናቸው። በክርስትና ጸንቶ መኖርን የእነ አባ እንጦስ መጽሐፍን የእነ ሊቀ ሊቃውንት ዕዝራ መጽሐፍ ስታነብ እነዛ መጽሐፎች ስታነብ በህይወትህ እያስተካከልክ ምን ማድረግ እንዳለብህ፣ ለሀገር ምን ማበርከት እንዳለብህ፣ ለወገን ምን መስራት እንዳለብህ፣ ለቤተክርስቲያን ምን ማድረግ እንዳለብህ ብዙ ከብዙ ኢቭን በሌላ ባልባሌ ጊዜ የምታጠፋውን በቅዱሳን መጽሐፍ የምታጠፋው ጊዜ ብዙ ውጤቶች ያስከትልላል። ወጪም ቆጣቢ ነው። ይዘው የቅዱሳን መጽሐፍ በምታነበው ጊዜ ደጅ ወጥተህ ሻይ ቡና ብለህ ከምትመጣ ይልቅ ቅዱሳን መጽሐፍ የምታነብ ለስጋህም ለነፍስህም ጥሩ። ብዙ ጊዜ የምናደርገው ምንድን ነው? ቢያንስ በሳምንት አንድ መጽሐፍ እንደ አቅማችን ማለት ማንበብ አለብን ተብሎ በወር ውስጥ ሊሆን ይችላል፣ በሁለት ወር ውስጥ ታሪኮችን የመናገር ወይ ደግሞ ያነበቡትን መጽሐፍ ልጆቹም ጽፎ እንዲያስቀምጡ እናደርጋለን። ፎርማቶች አሉ። የደራሲ የጸሐፊው መቼ እንዳነበባችሁ፣ ታሪኩ ምን ይላል፣ ከዚያ ያገኛችሁት የተረዳችሁትን ብለን ከልጆቹ ጋር በእንደዚህ አይነት ነገር እንወያያለን። ከእሷ ጋር ደግሞ ከባለቤቴ ጋር እንዴት ነው የትኛው መጽሐፍ ጥሩ ነው? 5-6 መጽሐፎች ሊወጡ ይችላሉ። ይሄኛው መጽሐፍ ብታነቢ ጥሩ ነው። ከስራ ጋር የተገናኘ ሊሆን ይችላል፣ ከህይወት ጋር የተገናኘ ሊሆን ይችላል፣ ከማህበረሰብ ጋር የተገናኘ ሊሆን ይችላል። እነዚህ መጽሐፎች እኔ ያየሁት በዚህ እይታ ነው። ብዙ ጊዜ ለማንበብ የምወደው ሰዓት ልጆቹን ካስጠና በኋላ አርብ አርብ ደግሞ ብዙ ጊዜ እንዲሁ በተቻለ መጠን ላለመውጣት እጥራለሁ። ቢሮን ብሄድ ለማንበብ አርብ አርብ እጠቀማለሁ። ለቅሶ ቤት ካልሆነ በስተቀር ሰው ስጠብቅም፣ ለምሳሌ ተቀጣጥሬ ሊሆን ይችላል፣ ሰው ስጠብቅ አነባለሁ። ብዙ ጊዜ መጽሐፍ ከእጆች አይለዩ። እንደ ጥሩ ልምድም ማየው ምንድን ነው፣ ብዙ ጊዜ ትዕግስትን ያሳጣል ሰው ስጠብቅም ስትል መጽሐፍ ይዤ። ሌላው የወጡ መጽሐፎችን ጠቅላ በአንድ ጊዜ ምንትን ባይሆን
ዛሬ ወጣው መጽሐፍ የነገር ማሳያ ስለሆነ ወይ ደግሞ ዛሬ ያለውን ነገር እንትን ስለሚል አንድ ሁለት መጽሐፎች እጄ ይዳሉ እና ብዙ ጊዜ ስራ በማይበዛበት ሰዓት እና የልጆቼን ጊዜም የባለቤቴን ጊዜም ወዳጆቼን ጓደኞቼን ጊዜም በማይሻምበት ሰዓት ነው ማለት። ለሊስ ላይ ግን ጥሩ ነው። ለሊስ ላይ ጥሩ ሰዓት ነው። ያው ካልሰነፍኩኝ የሌሊቱን ሰዓት ከሰባሰብ በኋላ ያለችው ሰዓት 50 ደቂቃ 60 ደቂቃ ሲል አጥቼ እንትናለሁ። አንብቤ መነሳበት ጊዜ አለ። ሙምባይ በነበርኩበት ሰዓት ለሁለት ወር ከ15 ቀን ነበረ። ላይብረሪዎቻቸውን የመጽሐፍት ዋጋቸውን ህዝቡ ሁሉ በየባስ ስቴሽኑ እንዲሁም ደግሞ የማረፊያ ቦታዎች አሉ። እና ያን ሰዓት እና ሁሉም አንባቢ ነው ማለት ይቻላል። እና ቀንቻለሁ። ኬንያም እንደዚሁ አይቼ በጣም ቀንቻለሁ። ሁሉም ጋዜጣ ይዞ እንዶም የህንዱ በጣም ማረሳው በየቀን ጋዜጣ በየሩማችን ይመጣል ነበር። ብናነበውም ባናነበውምና እንደኛ ሀገር ቢለመድ ቢይ ማስበው እንዶ ማናችን በየቤታችን ለሁለት በሁለት አጥቶ ነው ላይብረሪ ሚኒ ላይብረሪ ነገር ኖራ በቀን ለ30 ደቂቃ እንዶ ባንድ ደቂቃ አንድ ፔጅ ብናነብ በቀን 30 ደቂቃ ብናነብ ያምሮ ምግብ ነው። የማስተዋወስ ችሎታችንን የአመለካከታችንን በተጨማሪም ደግሞ እንደው እከሌ ያለ የሚለውን ነገር አስቀርተን እያሰብን እያስተዋልን ለወገኖቻችንም ለቤተሰቦቻችንም ለሀገራችንም ይወጅ ነገር እንፈጥራለን ብዬ አስባለሁኝና ማንንም ሰው ቅድሚያ ቢሰጥ ከወርቅና ከጦር መሳሪያ የበለጠ መጽሐፍ ላይ ቢያተኩር መርጣለሁ። የሚያነብና የማያነብሰው አስተዋይ ነው። ብዙ ጊዜ የሚናገራቸውንም ነገሮች ከሆነ ቦታ አግኝቶ እንደው ከመሰረቱ የሚያነብሰው ያሁኑንም የወደፊቱን ተነብያል። ብዙ ጊዜ የማያነብሰው ዝሩ ነው። ከሌንድ ይብሎ ነበር የሚያነብሰው ታይሙን ጊዜውን በአግባቡ ይጠቀማል። እውነተኛም ነው የሚያነብሰው እውነተኛ ነው። የእንግሊዘኛው ቃል ቪዥዋላይዝ ማድረግም ይችላል የሚያነብሰው በደንብ። ለምሳሌ ከመቶ ዓመት በፊት የተጻፈ መጽሐፍ ብታነብ ያን ወቅት አይተህ መግለጽ ይችላል፣ ራሱን መግለጽ ይችላል የሚያነብሰው። ወይም የተግባቦት ችሎታው ከማያነብሰው የተሻለ ነው። የሚያነብሰው ሁሌ እውቀት ለማግኘት ይታትራል። እውቀት የሚገኘውም ከመጽሐፍ ነው። የሚያነብሰው ብዙ ጊዜ ፈልጎ ማግኘትን፣ ትክክለኛው መንገድ መጠቀምን፣ ሀገራዊ አጀንዳ ሲኖር በሀገራዊ አጀንዳ መሳተፍን፣ መተባበርን። የእውቀቱ አድማስ ደግሞ የሚያነብሰው ለሌሎች ማስተላለፍን በውስጡ ይዞ ማስቀመጥን ሳይሆን የሚያውቀውን ነገር በተገቢው ቦታና በተገቢው ሰዓት ማስተላለፍን ይመርጣል። እንደምናስበው ቀላል አይደለም ማለት ባንዴ እንዲያስበው ማደራጀቱ ነው። ሁለት ሶስቴ ከምን ልጀምር ብዬ ነበር። መጀመሪያ ላይ ሁለተኛ ልጄን እንደወለድኩኝ መጻፌን መቀዳደስ ይጀምሩ ፈራው። በቃ እነዚህ ሁሉ ነገሮች ላጣ ነው ብዬ
መደርደሪያዎቼን እንደውም በቃ ቤት ውስጥ መቆለፍ እንዳለብኝ ወይኔ ሲኖር ብቻ ልጆቼ እንዲገቡ ብዬ ቁጥር ማዘጋጀው። ከዛ በኋላ መጽሐፍቶቹ ላይ ለመለያ ደግሞ ማህተም፣ ከዛ ደግሞ መደርደሪያዎቹም ብዙ እንደነገሩ ነበር። ቢያንስ ክብደት የሚችል የሚቀመጡበት ቦታ ደግሞ ወረቀቶቹ እንዳይበላሽ በተቻለ መጠን አቧራ እንዳይነካቸው፣ አንዳንዴም በቫኪዩም ክሊነር አቧራ ገብቶ አንዳንዱ አናገኘው በቫኪዩም ክሊነር እንዲጠረገ እንዲስተካከል እና እርጥበት ብዙ የማይደርስበት ቦታ ቢሆን ብዙ ጊዜ ሰው በሚመቸው ቦታ ሊያነብበት በሚመቸው ቦታ ሆኖ ግን ጥንቃቄ በተሞላበት አድርጌ እግዚአብሔር ይመስገን እንግዲህ አሁን በምታዩት መንገድ ሆኗል ያለው። አሁን ይሄም ይቀረዋል፣ ገና በደንብ ባርኮድ ኖሮበት ለመፈለግ ያስቸግራል። አይታችሁ ከሆነ ያን አስባለሁ። ሌብሊንጉም ከዚህ የተሻለ ቁጥሩ በደንብ የሚታይ ሁኔታ አድርጎ እና በየቀኑ እየተሻሻለ የሚሄድ ነገር ከውጭም አይቻለው። የተለያየ ሰርችንግ ሜተድ ያለበት አለ። እኔ ባህላዊ የሆነውን ነገር ነው እየተጠቀምኩ ያለሁት። በሚቀጥለው ስመጡ ደግሞ ከዚህ በተሻለ ሁኔታ ሰፍቶም ወይም ደግሞ ሁለት ሶስት ብራንች ተከፍቶም እናየዋለን ብዬ አስባለሁ። ምናልባት ጥሩ አጋጣሚ የነበረልን ምንድን ነው? ብዙዎቻችን መጽሐፍን እንዲሄደን እንገዛለን ብለን እንደ ማንኛውም ዕቃ እንደ ጫማ እንደ ልብስ አናደርግ። በቦሌ ወረዳ እቁብ ነበር፣ የመጽሐፍ እቁብ እና ያ የመጽሐፍ እቁቡ ጥሩ ነበር። እንደ አቅማችን የ50ም የ100ም የ200ም ሆኖ በ10 ወር በአመት በ6 ወር የሚያልቅ ነበረ። የዛን ጊዜ ብዙ መጽሐፍቶችን ሰብስቤያለሁ። እነዛ መጽሐፍቶችን ግን ምንድን ነው የልማት ክፍል የሚባል ነበረ ከማህበረ ቅዱሳን የልማት ተቋም እና ለወረዳም ደግሞ እንደዚሁ የልማት ክፍል አለ። ከዛ በኋላ ግን መጽሐፍቶችን ምንድን ነው ማድረገው ወጥተዋል ከተባለ አልሳሳ። በጣም ከፍተኛ ገዛው ምለው የ10,000 ብር መጽሐፍ የኢትዮጵያ ታሪክ መጽሐፎችን በ3 ጊዜ ክፍያ ከፍያለሁ። በአንድ ጊዜ ግን ሄጄ ገዝቼ የመጣሁት መጽሐፍ 2900 ብር ነው። በአንድ ጊዜ ሄጄ ከመጽሐፍ ቦታ 2900 ብር ገዝቼ መጥቻለሁ። እንደዚሁም 2 ሻንጣ መጽሐፍ ከውጭ ይዤ መጥቼ $300 ከፍያለሁ ለመጽሐፉ በኪሎ ተብሎ ማለት ነው። ግን ብዙ ጊዜ የልማት ተቋም ማህበረ ቅዱሳን ያወጣውን መጽሐፍ 10 ቢሆን እገዛለሁ። ቤቴ ውስጥ ከሚገኙት ከ2800 በላይ መጽሐፎች እንደው ሁሉንም ብታነቡ እመርጣለሁ። ግን ቤቴ ከሚገኘው ወቅታዊ ጉዳይም ለተለያየ ነገርም የኢትዮጵያ ቤተክርስቲያን ታሪክ ከጥንት እስከ 6ኛ ክፍለ ዘመን የሚለው ታሪካዊም መንፈሳዊም መጽሐፍ የወንድማችን የመምህር ግርማ አባቱ መጽሐፍ ብታነቡ ብዬ እመክራለሁኝ እጋብዛለሁኝ። እንዲሁም ከዚህ ከመጽሐፉ ላይ በጣም ደስ ያለኝ የኢትዮጵያ ቤተክርስቲያን ታሪክ ከጥንት እስከ 6ኛ ክፍለ ዘመን የሚለው ታሪክ ለአንድ ህዝብ እና ሀገር የወደፊት ጉዞ መነሻ መሰረት ነው። ስለሆነም ለአንድ ህዝብ እና ሀገር የወደፊት ህልውና ቀጣይነት አስፈላጊ ከሆኑት ነገሮች አንዱ ታሪክ ነው። የአንድን ህዝብም ሆነ ሀገር የወደፊት ህልውና ስልታዊ በሆነ መንገድ ማጥቃት የሚፈልጉ አካላትም ስራቸውን የሚጀምሩት ታሪክ ከማበላሸት ነው። ኦርቶዶክሳዊት ተዋህዶ ቤተክርስቲያን ጠላቶች ያደረጉትን እያደረጉ ያሉትም ይህንኑ ነው። ቤቴ ውስጥ ካሉት መጽሐፎች ከብዙ በጥቂቱ ይህን መጽሐፍ ከወዳጆቻችሁ ወይም ከመጽሐፍ መደብር ፈልጋችሁ ብታነቡትና ብትጠቀሙበት እጋብዛለሁ።